በአብ በወልድ በመንፈስ ቅዱስ ስም አንድ አምላክ አሜን። ዛሬ የብፁዕ ወቅዱስ አቡነ መርቆሬዎስ አራተኛው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ በሞተ ሥጋ ተለይተውናል። ሐዘኑ የመላ ኢትዮጵያ አብያተ ክርስቲያናት ምእመናን ካህናት የሁሉም ሐዘን ነው። እንዲሁም በውጭ ያሉትም በውስጥም ያሉትም ኢትዮጵያውያን ክርስቲያኖች ሁሉ የሚያዝኑበት ሐዘን ነው። መቼስ ሰው ምን ጊዜም ቢሆን ወደዚህ ዓለም ከመጣ ወደ አምላኩ ወደ ፈጠረው ወደ አምላኩ መሄዱ አይቀርም ማንም ቢሆን እና በዛሬው ዕለት እግዚአብሔር ፈቅዶ ደግሞ የቅዱስ ሲኖዶስ አባላት በብዛት በዚህ በአዲስ አበባ በተገኙበት ጊዜ መሆኑ በጣም የሚያስደስት ነው እና ሐዘናችን መቼስ ከባድ ነው። ሰው እንግዲህ በዚህ ለዚች ቤተክርስቲያን መቼስ ያላቸው እድሜያቸው ልክ ከሕፃንነት እስከ ዕረፍት እስካሁን ድረስ ቤተክርስቲያናቸውን አገልግለው ባርከው ቀድሰው ናዘው አስተምረው ያረፉ ብፁዕ ወቅዱስ አባታችንን እግዚአብሔር አምላክ በመንግስቱ ይቀበልልን። እግዚአብሔር አምላክ ከቅዱሳን ሰማዕታት ከቅዱሳን መላእክት ከቅዱሳን ጻድቃን ጋር ነፍሳቸውን ይደምርልን። እግዚአብሔር አምላክ እኛም ሁላችንንም እግዚአብሔር በቅዱስ መንፈሱ ያጸናን ያረጋጋን። አሜን። ብፁዕ ወቅዱስ አባታችን አቡነ መርቆሬዎስ የቤተ ክርስቲያናችን ዋና መሪና አገልጋይ የተመረጡ የታወቁ በሁለመናቸው ምሁር የነበሩ ታላቅ አባት ናቸው እና እድለኛም ናቸው የቤተ ክርስቲያኒቱን አንድነት ጠብቀው ወልጊዜ የኢትዮጵያ አንድነት ይያሉ ይሰብኩና ያስተምሩ በነበሩበት ወቅት አንዳንድ ችግር ቢገጥማቸውም ያንን ችግር ተቋቁመው ውዩ ሀበካለይታ ችግር ቢገጥማቸው ወደ ሌላው ሀገር ሂዱ የሚለውን ወንጌላዊ ቃል ምርኩዝ በማድረግ ወደ ውጭም ሂደው ውስጡ ጥበብ እግዚአብሔር ነው። በመክንያቱ የወንጌል ስብከት እንዲስፋፋና ቤተክርስቲያንም እንድታድግ እንድትስፋፋ በውጭውም ዓለም በርካታ ሊቃነ ጳጳሳትን ሹመው በዚያም ብዙ ሀገረ ስብከቶቹን ከፍተው እንደገናም ደግሞ በፈቃድ እግዚአብሔር ወደ ሀገራቸው ተመልሰው ሀገራቸውን አንድነት ጠብቀው የቤተ ክርስቲያኒቱንም አንድነት ጠብቀው አሁን መሬት አንትኸው ትገቡ ውስተ መሬት የሚለውን ቃል በማመን በዛሬው ቀን ወደ ማያልፈው ዓለም ተሸኝተዋል እና ስለዚህ ደስ ይለናል። ሰናይ መቅበርቱ ለቢሲ ውስተ ቤቱ ባለው ሌላ ደግሞ አተታ ሰናይ መቃብሩ ለቢሲ ውስተ ሀገሩ ተብሎ ተጽፏል እና በሀገራቸው ላይ
በቤተ ክርስቲያናቸው አማካይነት ዛሬ ከዚህ ዓለም ተለይተው ወደ እግዚአብሔር መንግስት ሲሄዱ ሁላችንን ደስ ይለናል። ይህ ዓለም ደካማ ዓለም ነው፣ የሚያልፍ ዓለም ነው። ይህን ጥለውት ሂደዋል። በረከታቸው ይድረሰን፣ ከሁላችን ጋር ይሁን። የቅድስት ድንግል እመቤታችን ማርያም ረድኤቷ አይለየን። ብፁዕ ወቅዱስ አቡነ መርቆሬዎስ ፓትርያርክ ርእሰ ሊቃነ ጳጳሳት ዘኢትዮጵያ፣ በኢትዮጵያ ቤተ ክርስቲያን ያልሆኑት የለም። ተማሪ ሆነው፣ አስተማሪ ሆነው፣ ካህን ሆነው፣ ጳጳስ ሆነው፣ ፓትርያርክ ሆነው፣ ሁሉን ሆነው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንን አገልግለዋል እና በዚህ ጉዟቸው ውስጥ ለቤተ ክርስቲያን ብዙ በረከቶች፣ ብዙ የጸሎት በረከት ሰጥተውን በዚህ በነበሩበት በሀገረ ስብከት ደረጃ የቤተ ክርስቲያን አስተዳዳሪ ሆነው ከሰሯቸው የልማት ስራዎች፣ ከሰሯቸው የአስተዳደር ስራዎች በተጨማሪ በጸሎታቸውና በበረከታቸው፣ በማህሌታቸው፣ በመዝሙራቸው የማንረሳቸው የተባረክንባቸው ቅዱስ አባታችን ናቸው። በስደት ዓለም ከ20 ዓመት በላይ ስንኖር አንድ ቀን ተሳስቷቸው የሰው ስም ሳያነሱ ክፉ ነገር ሳይወጣቸው ሁልጊዜ በውስጣቸው ከእግዚአብሔር ጋር ከሚያደርጉት ጸሎት በቀር አንድ ቀን ተሳስቷቸው እኛ እንኳን ወጣቶቹ፣ ህፃኖቹ ለምንድን ነው የማይናገሩት? ለምንድን ነው አንድ ነገር የማይሉት ስንላቸው ከእግዚአብሔር ጋር እነጋገራለሁ፣ እግዚአብሔር ስራዎችን ይሰራል፣ እሱ ያውቃል ነው የሚሉት። አንድ ቀን አንድ ክፉ ነገር ከአንደበታቸው ሳይወጣ ከጸሎታቸው በቀር በ24 ሰዓት አንድ ጊዜ አንድ አይነት ምግብ ለ20 ምናምን ዓመት በ24 ሰዓት አንድ ጊዜ አንድ አይነት ምግብ ለ20 ምናምን ዓመት ያልተቀየረ እንደዚያ የኖሩ ቅዱስ አባት ናቸው። ጸሎታቸው ደክሟቸው እንኳን አንዳንድ ጊዜ የቀን መዘንጋት እንኳን በሚመጣባቸው ውዳሴ ማርያም ሳልደግም አንድ ነገር አላረግም እያሉ ታመው እንኳን መድኃኒታቸውን ይውሰዱ ስንል ውዳሴ ማርያም ሳያደርሱ አንድ ቀን አንድ ነገር አርገው አያውቁ። በሕይወታቸው የባረኩን አባት ናቸው። ደግሞ በተአምር እኔ የዛሬው ዕረፍታቸው ራሱ ትክክለኛ ቅድስናቸውን ያረጋግጠልኝ አባት ናቸው። የገቡበት ቀን የቅዱስ የሰማይቱ የመርቆሬዎስ ቀን ነው። ከስደት ከ20 ምናምን ዓመት በኋላ ያረፉበት ቀን ጠብቀው የቅዱስ ፓትርያርኩንም በዓል እንዳያበላሹ ተጠንቅቀው ጳጳሳት ከየቦታው መጥተው እሳቸውን እንዲሸኙ በሽኘታቸው እንዲያምር የቤተ ክርስቲያኒቱ በዓለ ሲመቱም እንዳይበላሽ ሁሉም በቦታው እንዲሄድ ከእግዚአብሔር ጋር ተማክረው እግዚአብሔር በክብር የወሰዳቸው ያከበራቸው አባት ናቸው። ስለ እሳቸው በታሪክ እንጽፋለን፣ እንማርበታለን፣ በሕይወታቸው እንጓዛለን። በረከታቸው ይድረሰን።